بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله وبركاته والديمان واندم نتوج عبات الناتوش قريه أهون من قرو يمي هنا عن نواقض الوضوء هنا وضوء بلاشو ويم يمي نقروش ኡዱ ስናደርግ የታወቀ ነው እኒህን ኡዱን የሚያጥፉ ነገሮች አሉ እነዚህ ነገሮች ከገጠሙን ዳግም ኡዱ ማድረግ እንዳለብን የሚያስረዱና የሚያሳዩ ናቸው ከኡዱን ከሚያጠፉ ነገሮች መካከል ከሁለቱ የመጸዳጃ ስፍራ የሚወጡ ነገሮች أضوء لما بلاشت مكنيات ويم لما أطفات مكنيات هنا له الله سبحانه وتعالى بقرآن الله من أو جاء أحد منكم من الغائط أضوء سلم ياسفل لقات شانا قرر ستاكس الزامة اللي من إلال عن داتشو كتس أداد داتشو هالا قريه يه من يوم كهولتو يمس أداجاك أداداوش يسوي النت أكالوش يميوتو من نيوم نقروش أضوء عندما يتفاق عندما يبلاش ياسر الدال يا نقر ጥቂትም ቢሆን ብዙም ቢሆን ያልተለመደ ነገርም ቢሆን ወይም የተለመዱ የሚወጡ ነገሮችም ቢሆን ያልተለመዱ ስንል መለን ትላትል እና የመሳሰሉት ቢወጡ እነዚህ ሁሉ ምንድን ነው ውዱ የሚያጠፉ ይሆናሉ ነው በተለይ ዋሽንት አይነ ምድርና እንደዚሁም ደግሞ ንፋስ ከመቀመጫ የሚወጡ ንፋስ እነዚህ በዑለማዎች የጋራ ስምምነት የሸሪያ አዋቂዎች ወይም ሊቃውንቶች የጋራ ስምምነት ኡዱ በማጥፋታቸው የተረጋገጠ ነው ከነዚህ ጋር ተያይዞ የሚመጡ ነገሮች አሉ እንደ ቴሌስኮፕ ያሉት ውስጥ ያሉትን ውስጥ የሰውነት ክፍሎችን ለመመርመር የሚጠቀም በባሃሽንት መውጫ ቀዳዳ በኩል የሚሆን በአይነ ምድር መጸዳጃ ቀዳዳ በኩል የሚገቡ ቴሌስኮፕ መሳሪያዎች ሁሉ የሚያጠፉ ይሆናሉ ገብተው ስለሚወጡ ማለት ነው ተመለሰው መውጣታቸው ስለማይቀር አብረው የሚወጡ ነገሮች ስላሉ እነዚህም ውዱ ያጠፋሉ እንደዚሁም ደግሞ በጣት የሚደረጉ ምርመራዎችም ልክ እነዚሁ ሀኪሙ ጣት አስገብቶ የሚመረምር ከሆነ በሁለቱም መጸዳጃዎች በዚህን ሰዓት ያጠፋል ማድረግ የግድ ይሆናል ነው እነዚህ ነገሮች ያጠፋሉ የተባሉበት ምክንያት ለምንድን ነው ከተባለ አብረው ከእነዚህ ነገሮች ጋር ተያይዞ ነጃሳ ስለሚወጣ ነው እነዚህ ነገሮችን አስገብቶ ሐኪሙ በሚያክምበት በሚመረምርበት ጊዜ መልሶ ሲያወጣ ነጃሳ አብሮ በተወሰነ ደረጃ የሚወጣበት ሁኔታ ስላለ ነው እንደዚሁም ደግሞ ከመጸዳጃ ስፍራ ደም ቢወጣ ለምሳሌ በኪንታሮት በሽታ የተነሳ በመቀመጫ ላይ ኪንታሮት ኖሮ ከውስጥ ኪንተሮቹ ትንሽ ገባ ብሎ ሲያበቃ ደም ቢወጣ ይህም ቁዱ ያጠፋል ነው ምናልባት የሚያወጣው የደም መጠን ቢያንስም ቢበዛም ተመሳሳይ ነው የሚሆነው ሕክሙ ማለት ነው ሌላው ሐደቱ ዳ የሚባል ነገር አለ ሐደቱ ወይም ደግሞ የሚያጠፋበት ነገር ክስተቱ ቋሚ የሆነ ሰው ለምሳሌ የማያቋርጥ ሸንት ያለበት ሰው ወይም ደግሞ ንፋስ በመቀመጫ የሚወጣውን አየር መቆጣጠር የማይችል ሰው በቋሚነት የሚወጣበት ወይም ደግሞ የወር አበባ የማያቋርጥበት እስትሓዛ የበሽታ ደም በተለምዶ የሚባለው ቋሚ ደም የሚፈስባት ሴት እነዚህ አካሎች እዷቸው አይጠፋም እነዚህ አካሎች እዷቸው አይጠፋም ነገር ግን ወቅት የሰላት ወቅት ገብቶ ውዱ ማድረግ ይኖርባቸዋል ከዚህ ውስጥም የሚካተቱት ለምሳሌ የሽንት ቧንቧ ችግር ኖሮበት ያደረገ ሽንቱ ይንጠባጠባል ለተወሰነ ጊዜ መቋጠር አቅም አይኖረውም ለምን ቲዩብ ስለሚገባ በመጸዳጃ ቦታው በውሃ ሽንት መውረጃው ቀዳዳ ቲዩብ ስለሚገባ የተወሰነ ጊዜ ቁስል እስኪደርቅ ድረስ ተብሎ ከዛ በኋላ በተለየ ቲዩብ ከወጣ በኋላ ውሃው ሽንቶ ውሃ ሽንቶ ይንጠባጠባል መቆጣጠርና ማቆም አይቻልም ቁስሉ እስኪደርቅ ድረስና ቦታው እስኪመለስ ድረስ ማለት ነው ይህም በተመሳሳይ መልኩ ነው ወይም ደግሞ አንዳንድ ሰዎች አላ ስብን ይጠብቀንና መጸዳጃቸው ላይ ችግር ይኖርና አይነ ምድራቸውም በትዩብ ይወጣና በኪስ ተደርጎ እንዲጸዳዱ ይደረጋል እነዚህም እዚህ ውስጥ የሚካተቱ ይሆናሉ ማት ውእነዚህ እንዳልነው ቅድም ቸው አይጠፋም በአጠቃላይ በነዚህ ክስተቶች ማለት ነው ነገር ግን ምንድነው የሚጠበቅባቸው በየሰላቱ ወቅት ማድረግ አለባቸው የሰላቱን ወቅት መግባቱን እርግጠኛ ሁነው ማድረግ አለባቸው ይሄ ማስረጃው ነው ከተባለ ዲ ፋማ ብንት አቢ በይሽ ረላ ነቢያችን ላ ወለምድናው ያሏት ለእያንዳንዱ ሰላት በወቅቱ ዕሉ አድርጊ ብለው ነው የነገሯት ረሱል ሰለዋቱ ረቢ ወሰላሙሁ አለይህ እንግዲህ ይህ የሚያስረዳን ምንድን ነው ቋሚ እንደዚህ አይነት እ የሚያጠፋ ነገር ሆኖ የማይቋረጥ ከሆነ ምንድንነው የሚጠበቀው ያ የሚወጣው ነገር ልብስን እንዳያቆሽሽ መሬቱን እንዳያቆሽሽ መከላከያ ይደረግለትና እንደ ዳይፐርና የመሳሰሉት ነገሮችን ይጠቀምና ከዛ በኋላ እያንዳንዱ ሰላት ወቅት ከገባ በኋላ ማድረግ ይጠበቅበታል ማለት ነው ሌላ ውን ከሚያጠፉት ነገሮች ምንድነው እሱ ሀፍረተገላ መንካት ነው ሀፍረተ መንካት ሲባል በሁለቱም አቅጣጫ የሁለቱም የመጸዳጃ ቦታዎችን መንካት ማለት ነው ይሄ የሚያጠፋ ነው ይሄም ማስረጃ ምንድነው ከተባለ ፊ ሐዲፊ ቡስራ لازم حديث أم حبيبة أبي أيوب أن ليلتهم لزجبوت من نامة أو أبي أيوب الأنصاري رضي الله عنه يتنقر هنا من على رسول صلى الله عليه وسلم من مس فرجه فليتوضى حفرة قلون ينكسوا أضو رسول صلى الله عليه وآله وسلم الزيقاء من كات سبال قال من أمك اللي من كاتنا ترك لاي بقوانتنا بمساسة السهول كاتتا با الجو دسو ይጠፋል ማድረግ ይኖርበታል ነው በተመሳሳይ መልኩ የራሱንም ይሁን የሰውን ሀፍረተ የነካ እንደዚሁ ይጠፋል ነገር ግን የተነካው ሰው አይጠፋም ጠብን አንዳንድ ዕለማዎች በእርግጥ ህፃን ልጅ ከሆነ ችግር የለውም ብለዋል ልጅ ከሆነ የተነካው የእሱ የነኪው የእናት ውዱ አይጠፋም ነው የሚሉት ሌላው የህክምና የሚደረግበት ለምሳሌ የቴሌስኮፕ ህክምና በመጸዳጃ ሳይሆን በተለይ ሴቶች አካባቢ በማህፀን ገብቶ ከሆነ መመርመሪያው የሚካሄደው ምርመራው ይሄ ኡን የሚያጠፋ አይሆንም ምክንያቱም ኡ የሚያጠፉ ነገሮች በሁለቱ የመጸዳጃ ቀዳዳዎች የወጡ መሆናቸው የታወቀ ስለሆነ ነው የቀሩትን ደግሞ እንሻላ بكتاي كفل ان ملكه هذا والله اعلم وصلى الله وسلم وبارك على نبينا محمد وعلى اله وصحبه وسلم